አንደበቴ እግዚአብሔር ቅዱስ ነው አይተወኝምና ውላጅ እንደሌለው ትላንት የጠበቀኝ ነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ ይላል አንደበቴ እግዚአብሔር ቅዱስ ነው አይተወኝምና ውላጅ እንደሌለው ትላንት የጠበቀኝ ነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ። ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? መሰረት መብራቴ የኢትዮጵያ የልብ ህሙማን መርጃ ማዕከል ለበጎ ፈቃድ አምባሳደርነቷ እውቅናና የምስጋና ሰርተፍኬት ሰጥቷት ይህ እውቅናና ምስጋና በሙያም ይሁን በግል ህይወቷ ላይ የነበሯት የተደሰተችባቸው ቀኖች እንዳሉ ሆነው ከነሱ በላይ ምን ያህል እንዳስደሰታት ገልጻ ሺዎች ለሚቆጠሩ ተከታዮቿና ለኢትዮጵያ ህዝብ መልእክት አስተላልፋለች። መሰረት መብራቴ እንግዲህ በልብ ህሙማን መርጃ ማዕከል የበጎ ፈቃድ አምባሳደር ሆና ለብዙ አመት አገልግላለች። በዛም ሂደት ብዙ የሚያስደስቱ ተግባራትን ፈጽማለች። እንግዲህ የሷ ስም ሲነሳ እንደ አንድ ኢትዮጵያን የምትወድ በጣም በሞያም ይሁን በመግባር የታነጸች እጅግ የምትወደድ አርቲስታችን ነች መሰረት መብራቴ። በዚህ ቀን ያቀረበችው መልእክትና የተናገረችው ንግግር ለደግሞ እሷን ለሚደግፉና ለሚያግዟት ሁሉ ያስተላለፈችው መልእክት እንደሚከተለው ይነበባል። ስራው ተጀምሯል ብላ ነው የጀመረችው። ስራው ተጀምሯል የኢትዮጵያ በህሙማን መርጃ ማዕከል ለበጎ ፈቃድ አምባሳደርነቴ የውቅናና የምስጋና ሰርተፍኬት በትላንትናው ዕለት አበርክቶልኛል። ለዚህም ትልቅ ክብር ይሰማኛል። በሙያም ሆነ በግል ህይወቴ ብዙ ስኬታማ የሆንኩባቸውና የተደሰትኩባቸው ቀኖች ቢኖሩም ሀገርን ወገንን በበጎ ለማገልገል ከመምረጥ በላይ ግን የተለየ ሐሴት የሚሰጠኝ ምንም ነገር የለም። ትችያለሽ ታገለግያለሽ ብሎ አምኖ ይህንን ትልቅ ኃላፊነት የሰጠኝን የልብ ማዕከል ከልብ አመሰግናለሁ። ስኬት ዘርፈ ብዙ ትርጉሞች ቢኖሩትም ለሌሎች ትርጉም ያለው ነገር ሰርቶ ማለፍን የመሰለ ትልቅ ስኬት በመድር ላይ የለም ብያምናለሁ። ከዚህ ማዕከል ጋር ለበርካታ አመታት አብሬ አገልግያለሁ። በተለይም ከ10 አመታት በፊት አንድ ብር ለአንድ ልብ በሚል ትልቅ የገቢ ማሰባሰቢያ መርሃ ግብር ላይ ከበርካታ ባለሙያዎች ጋር ተሳታፊ ስለነበርኩኝ ደስታዬ ወደር የለውም። ያ የትብብር መንፈስ ይሄንን ትልቅ ማዕከል ገንብቷልና እነዛም ቦርቀው ያልጨረሱ በወረፋ የዛሉ በህመም የሚሰቃዩ በጭንቅ የሚያለቅሱ ህፃናትን አይቶ እንዴት እንቅልፍ መተኛት ይቻላል? አሁንም በተለመደው ኢትዮጵያዊ የመረዳዳት ባህል በህብረት ሆነን የህፃናቱን የተሰበረ ልብ እንጠግን ብዬ በታላቅ አክብሮት ጥሪዬን ለወገኖች ያቀርባለሁ። የሰማይ አምላክ ያከናውናልና እኛም ባሪያዎቹ ተነስተን እንሰራለን። ነህሚያ ምዕራፍ 2 ቁጥር 20 ብላ ጨርሳለች ጽሁፏን። መጨረሻ ላይም መሰላል 6710 አርጋችሁ ABCD ብላችሁ ቴክስት በማድረግ ይህንን የልብ መርጃ የልብ ህሙማን መርጃ ማዕከልን እርዱ የሚል መልእክት አያይዛ አስፍራለች። እና በዚህ አጋጣሚ የሷንም ደስታ ለመግለጽ እንደገናም ደግሞ ይህንን የኢትዮጵያ የልብ ህሙማን መርጃ ማዕከልን በዚህ እሷ ባስቀመጠችው በ6710 መጀመሪያ መሰላል 6710 ABCD ብሎ በመላክ መርዳት የምችሉ መርዳት እንድችሉ ነው። የልጆች ሁኔታ በተለይ እንግዲህ የታዋቂ ሰው እና እንደው የተነከረ ሰው ቢታመም እንደው ይችላል ብለን እናስባለን። እና የህፃናት የልብ ህሙማን መርጃ ማዕከል ህፃናት ደግሞ ሲሆኑ ከምንም በላይ ልብ የሚሰብር ጉዳይ ነውና ሁሉም ወገን የቻለውን ከአንድ ብር ጀምሮ ማረግ የሚችልበትን
ሁኔታ ስላለ ያንን ማረግ የምችሉ ብታረጉና ብትረዷቸው እኛም ደግሞ በዚያ አጋጣሚ ያንን መልእክት እንድናስተላልፍም ስለፈለግን ነው። እሷም ከ10 አመት ጀምሮ እስከ አሁን ድረስ ላደረገችው እውቅናና ምስጋና ተሰጥቷታል። እኛም እናመሰግናታለን። የኢትዮጵያም ህዝብ ያመሰግናታል። ከዚህ በላይ ደግሞ ብዙ የሚጠበቅ ስራ አለ በሁላችንም ዘንድ። እነዚህን ምስኪን የልብ ህሙማንን በተለይ ደግሞ ህፃናትን እናድን፣ እንንከባከብ፣ እንተባበር፣ እናግዛቸው ብለን ይህንን ቪዲዮ እንጨርሳለን። ስላዳመጣችሁን እናመሰግናለን። በሌላ ዜና እስክንገናኝ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።